በአጼ ኃይለ ሥላሴ መንግስት ተማሪዎች ንቅናቄ ላይ ከተሳተፉበት ጊዜ ጀምሮ እስካሁን ድረስ በፖለቲካ ውስጥ ጉልህ ድርሻ ያላቸው ፕሮፌሰር መራራ ጉዲና ወደ ኋላ ላይም መኢሶንን ተቀላቅለው በደርግ ዘመን 7 ዓመታት ያህል ለእስር ተዳርገዋል። የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ሁለተኛ ዲግሪያቸውን ደግሞ ግብጽ ከሚገኘው አሜሪካ ዩኒቨርሲቲ ፖለቲካል ሳይንስ አግኝተዋል። እንዲሁም ሶስተኛ ዲግሪያቸውን ኔዘርላንድስ ላይ ተማሩት። በአዲስ አበባ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ያገለገሉት ፕሮፌሰር መራራ የኢትዮጵያ ፖለቲካን የተመለከቱ መጽሐፍትና ጥናቶችንም ለህትመት አብቅተዋል። በተጨማሪም የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ህዝብ ኮንግረስን አሁን ደግሞ የኦሮሞ ፌዴራሊስት ኮንግረስ በሊቀመንበርነት እየመሩ ነው ያሉት ፕሮፌሰር መራራ በ1997 ዓ.ም ተመረጥ የተካሄደው ምርጫን አሸንፈው የህዝብ ተወካዮች ምክር ቤት በመግባት ለአምስት ዓመታት ማገልገላቸው ይታወሳል። የዛሬ የኬላ እንግዳችን ናቸው። ፕሮፌሰር በቅድሚያ ጥሪን አክብረው ስለተገኙ ከልብ አመሰግናለሁ። ያው የመድረክም ሊቀመንበር ስለሆንኩኝ ማይረገና ታሳንሽብኝ። እሺ እሱንም ጨምራለሁ። አመሰግናለሁ ከልብ ስለተገናኘን። ምንም እንኳን ብዙ ጊዜ በጠይቅም ጥያቄ ዛሬ ተቀባይነት አግኝቷል። የማስቀድመው ጥያቄ በቅርቡ በኢትዮጵያ ላይ በአሜሪካ መንግስት በኩል ማዕቀብ ተጥሏል። አንዳንድ የጉዞ ገዳዎችና እንዲሁም ደግሞ የወታደራዊ ድጋፍን የተመለከቱ ገዛዎች ላይም ነው ማዕቀቡ የተጣለውና ይሄንን ማዕቀብ እንዴት ነው እርሱ ይደግፉታል? ወይ ይደግፋለሁ አልደግፍም የሚለው ጥያቄ ከመንግስት ጋር እንዳጣላኝ እዛ ውስጥ ሳልገባ ዋና ጉዳይ ለምን ይሄ መጣ የሚለው ላይ ብንነጋገር ጥሩ ነው። አሜሪካኖች ግን ይቀበሉታል? እሺ ማያጣሉት አይነት ሐሳብ ካለ እኔ በአጠቃላይ እኔ የሚፈልጋቸው ነገሮች እዛ ውስጥ በእገዳ ውስጥ አልተጨመሩ። ለምሳሌ የጤና የትምህርት ለምሳሌ ችግረኞች የማደገፉ እነዚህ መሰረታዊ የሆኑ ለኢትዮጵያ ሕዝብ ያስፈልጋሉ የሚባሉ ነገሮች ላይ አልወሰኑ። ከእንትኑ ነፃ አድርገዋል ማለት ነው። የኢትዮጵያ መንግስት ባለስልጣናትን የሚመለከት ጉዳይ ነው። የኢትዮጵያ መንግስት የሚመለከተውን ለምን አሜሪካ እንደዚህ ያደረገችብን ብሎ መጠየቁ ይሻላል። እኔ አመለካከቴ ምንድን ነው? ይህንን ወደ ሀገርና ህዝብ አስፍቶ አሜሪካኖች የኢትዮጵያ ህዝብን እንዲህ ሊያደርጉ ነው፣ እንደዛ ሊያደርጉ ነው የሚለው አመላለስ አልተመቸኝም። ወይ አሜሪካ ያላሰበችው ማሳሰብ ይሆናል። በዚህ ደግሞ በገታራ አቋም የራሳችን የውስጥ ችግር የተጣላ ነው እኛ ነን፣ የምንባላው እኛ ነን፣ የምንዋጋው እኛ ነን፣ ሰላም ያጣ ነው እኛ ነን፣ ነገ ተነገ ወዲያ ከምታስቸግሩን ታረቁ ማለታቸው ያን አክል ወደ ኢትዮጵያ ህዝቦች አውርዶ አሜሪካ በኢትዮጵያ ህዝብ ላይ፣ አውሮፓ በኢትዮጵያ ህዝብ ላይ እንደዚህ አይነት ግፊት ያደረገች ነው ብሎ ያስቸግራል። ምክንያቱም ለምሳሌና መፍሰላም መፈጠር አለበት፣ ብሔራዊ መግባባት መፈጠር አለበት፣ ምርጫው ነፃና ፍትሃዊ መሆን አለበት። ብዙ ጥያቄዎችን ስናነሳ ነበር። እንዳውም ለ30 ዓመታት የኢትዮጵያ መንግስት በተለይ በኢህአዴግ ጊዜ ማን ተጣላ ነው የሚታረቁ እያሉ በዛም በዚህም 27 ዓመት ቆዩ። አሁንም ብልጽግናው በብዙ መንገዶች ይህን ሀገር ለመታደግ የሚችል ለ120 110 ህዝቡ ቁጥሩ ማይታወቅ ሚሊዮን የሚሆን ኢትዮጵያ ህዝብ ፍኖተ ካርታ ይዜና ይሄ ምርጫ የተሳካ የሚሆነው ይሄ ሀገር የተሳካ የሚሆን የተሳካ ሽግግር ማድረግ የሚችለው በዚህ ውስጥ ቢያልፍ ነው ብለን በተደጋጋሚ ለ3 ዓመታት ስንመክር ነበር። እንግዲህ እኛ ምክር አልሰማም ብሎ እዚህ ውስጥ የገባው ገዢው ፓርቲ ነው። ምርጫውንም ጭምር በተደጋጋሚ ጠይቀናል። በብሔራዊ መግባባት ያልታጀበ ምርጫ፣ በብሔራዊ እርቅ ላይ ያልተመሰረተ ምርጫ የትም እኛም ማድረስ እንደማይችል በተለይም ከሁሉም በላይ the three greatest needs
of the country የምንለው ሶስት መሰረታዊ የዚህ ሀገር መሰረታዊ ጉዳዮች ናቸው የምንላቸው አይፈታ እነዚህ ምንድናቸው ይሄ ምርጫ ነፃና ፍትሃዊ ዘላቂ ሰላምና መረጋጋት ያመጣል በእኛ እምነት ደጋግመን እንገልጻለን አያመጣም የሶስት ዘመን ታሪክ አለን የምትለው ሀገር ፖለቲካችን መሰልጠን አልቻለም አሁንም ዲሞክራሲያዊ አስተዳደር ዲሞክራቲክ ኢትዮጵያ ሁሉም በኩልነት የምታስተናግድ ኢትዮጵያ ትወለድናለን ይሄ ምርጫ በሶስት ዘመን ውስጥ ለመጀመሪያ ጊዜ ዲሞክራቲክ ኢትዮጵያ የምትፈጠርበት ምርጫ ነው ወይስ አይደለም በእኛ እምነት አይደለም መዋሻሸት ይሆናል ለምን ሶስተኛ ደግሞ ከሁሉም በላይ ሱላይ ይመጣሉ ከሁሉም በላይ ለምሳሌ ደቡብ አፍሪካ የተሰደደ መንገላይ ጅብ የሚበላ ወጣት የመን ቤት ተዘግቶበት የሚቃጠል ኢትዮጵያ ወጣት የሊቢያ በርሃና የሜዲተራኒያን ባህር ሲሳይ የሚሆነው አውሮፓ ለመሄድ ወጣት ይህንን በሀገሩ አምኖ በራሱ አምኖ ለወጣለሁ ብሎ ተስፋ ሰንቆ ወደ ልማትና ብልጽግና ፊቱን ያዞራል አይመስለኝም ስለዚህ እነዚህ ሶስቱ ነገሮችን ማምጣት የማይችል ምርጫ ብለን ያው እንደተለመደው በኢትዮጵያ ህዝቦች ላይ የፖለቲካ ቲያትር መስራቱ ምን አክል ይጠቅማል የሚለውን ስላላመንበት ሊጠቅም በሚችልበት ደረጃ ደግሞ ደጋግመን አንድ ጊዜ ብቻ ሳይሆን ደጋግመን አንስተን እንደውም አንድ ጊዜ ምርጫ ቦርድ ምክትሉ ለምን እንደተናደደ አላውቅም በጣም ነው ተናደደብኝ ምንድን ነው ጊዜ ስብሰባው ላይ እናንተ እየተነጋገራችሁ ያላችሁ ቴክኒካል ችግሮችን ለመፍታት ነው ዋናው ችግሩ ፖለቲካ ችግር ነው ይሄ ነፃና ፍትሃዊ ምርጫ አስቻይ ሁኔታ በኢትዮጵያ ውስጥ አለ ወይ ምርጫ ቦርድ እኮ እሱን ቀድሞ ቢሰራ ሁላችንም ተጠቅማል ብዬ መናገር ሲሞክር እንዳማቆመኝ በጣም ተናዶ ማለት ነው ሁልጊዜ ብሔራዊ መግባባት ትላለ መስማቱ ሰለቸኝ በሚመስል መንገድ ምርጫ ቦርድ ምክትል አላፉ እንደዛ ብሎ እንዳለ ትዝ ይለኛል ስለዚህ እነዚህ ሶስቱ መሰረታዊ ኢትዮጵያ ችግሮችን የማይፈታ ምርጫ ለኢትዮጵያ ህዝቦች ዳቦ አይሆንም እንደማይሆን ደግሞ እኛ ብቻ ሳይሆን ዓለም በሙሉ በራሱ መንገድና በራሱ ደረጃ ያየው ነው ያወቀ ነው እየሰማ ነው እየመዘነ ነው እየተነጋገረበት ነው ስለዚህ አጥፍታችሁ ከምትጠፉ ወደ ልቦናችሁ ተመለሱ ይያለ ነው እኔም እስከማየው ድረስ አሜሪካ ይሄን አርጉልኝ አይደለም እሱ ላይ ነው ልዩነት ለህዝባችሁ ይሄን አርጉ ለምሳሌ ጦርነት አቁሙ ሰላም ፍጠሩ ተነጋገሩ ተደራደሩ ነፃና ፍትሃዊ ምርጫ አስቻይ ሁኔታዎችን ፍጠሩ የሚል ነው ለኔ ገዘብ ስጡኝ እንዲያርጉኝ ፖሊሲን ተቀበሉ አይነት አይደለም ማለት ነው ለዚህ ነው ቸገረን ምንድነው የት ነው አሜሪካ ያለችው የሚለው እና አሜሪካ ለምን እንደዚህ አይነት ውሳኔዎች ወሰነች የምንለው ሲባል ስንጠይቅ ችግሩ እዚህ ቤታችን ነው መስማማት ያቃተን እኛ ነን መጣላት ውስጥ የገባው እኛ ነን እየተጣላን ያለው እኛ ነን ውጤቱ ደግሞ ከቤኒሻንጉል ከደቡብ ሶማሊያና አፋር አብዛኛው ኦሮሚያ እስከ ትግራይ ድረስ ይሄዳል አንድናው ከጓደኛዬ ጋር ሳዋራ ሁለት ታሪካዊ የሰሜን ክፍል ከሁሉም በላይ ኢትዮጵያ ታሪክ ብሎክ አጉልቶ የሚያነሳው በአንተን የተተኮሰበት እንደሆነ ታውቃለህ ያልኩት ለምሳሌ ጭልጋ አካባቢ ያለው ቅማንቶች መቼ ነው መጡ? ኢትዮጵያ ታሪክ እኮ ከዛ ነው የሚጀምረው። የሶስት ዘመን የሚባለው ታሪክ ንግስት ሳባ የምትባለዋ ኢየሩሳሌም ሄዳ ከንጉስ ሰለሞን ወለደች የሚባለው የመጀመሪያው ምኒልክ ተከታዮች ናቸው መጥቶ ቅማንት የሆኑት። አንድ ከተማቸው ተደምስሷል ባለፈው ወር አንድ ከተማቸው አራት ወረዳዎች የቁማት ወረዳዎች ውድድር አይደረግበት ከምርጫም ውጪ ነው ማለት ነው። ይሄ እንግዲህ የኢትዮጵያ 3000 ዘመን ታሪክ የሚጀምሩ ከእንደዚህ አይነቱ ጋር የታያዘ ሁሉ
ታንክና ምን ተተኩሶበታል? መርፍ ተተኩሶበታል። ከዛ ኢትዮጵያ ታሪክ ደግሞ ሌላ ምንድነው? የክርስቲያን ወደ ኢትዮጵያ የሚመጣት ይሄ ነው መጣኩስ አክሱም ጽዮን አይደል? አክሱም ነው አይደል? ጀመራ ኢትዮጵያ እንት እሱ ደግሞ ወደ 2000 አመት ነው። እሱ አካባቢ ነው ባይሞላ የ2000 አመታት ታሪክም ምንድን ነው ይሄንን የሚመራው ጳጳስ ታፈንኩ መናገር አልቻልኩም ብሎ ሰርቆ በኢትዮጵያ ምድር መናገር አግቶኛል ብሎ ሰርቆ በፈረንጆች ነው በውጭ ሚዲያ እንዲነገር ነው የተደረገው። ለቀባ ማን ነው እንትኑ ማለት ፓትርያርኩ የ2000 ዘመን ታሪክ ኢትዮጵያ ደግሞ አንዳንድ ጊዜ ክርስቲያን ደሴት የሚባለው ችግር ውስጥ የገባበት እንትን ነው እና ብዙ ነገሮቻችን እየተወሳሰቡ ራሳችን ችግሮች ውስጥ ለስልጣን ብለን ችግሮች ውስጥ ከተን ውጭውን ዓለም ደግሞ እንደገና እንከሳለን። ስለዚህ የአሜሪካ ማዕቀብ መጣል ተገቢነት አለው። የሀገር ውስጥ ችግር መፍታት አስማሚ ነው። በእርግጥ ሰብአዊ መብትንም እንዲሁም ሌሎች መብቶችንም መጠበቅ ይገባል። ግን በዚህ ሀል ደረጃ መምጣቷ በዚህ ወቅት በተለይ ተገቢነት አለው ብለው ነው የሚቀበሉት? እኔ ያልኩ ያለውኝ እሱን ጥያቄ አንቺ ባሾ መንገስ መመለስ ስለፈራው ሊሆን ይችላል። እኔ ያለው ያልኩን ችግሮቹ ቤታችን ውስጥ ነው ተወለዱት የተፈጠሩት። የአሜሪካ ችግር አይደለም። ራሳችሁን አስቸግራችሁ ዓለምንም አታስቸግሩ፣ ችግሮቻችሁ ፍቱ የሚል ጥያቄ ነው ያቀረቡት። እኛም እኮ ብዬሻለሁ፣ አንዳንዱ ላለፉት 30 ዓመታት፣ አንዳንዱ ላለፉት 3 ዓመታት ጠቅላይ ሚኒስትሩን ባለበት ብዙ ጊዜ ተናግራለሁ። የብሔራዊ መግባባት ያስፈልጋል። የብሔራዊ መግባባት ለምሳሌ መጨረሻ ላይ አንዳንዶቹ የተንጫጩበት የአፍሪካ ኢኮኖሚክ ኮሚሽን አደራሽ ላይ 10 የመፍትሄ ሀሳቦችን ከብሔራዊ መግባባት ጋር አያይዤ ተናግራለሁ። አንደኛው ስለ ኢትዮጵያ አንድነት ነው። ጧትና ማታ ስለ ኢትዮጵያ አንድነት ስላልና ይመጣል። ለአንድነት መስራት አለብን። እንዳውም የልጅ ኢያሱና የናጽያ ለስላሴ ነገር አስቼ አብተ ጎርጊስ ይመስለኛል ልጅ ኢያሱን ሲያወርዱ ልጅ ኢያሱን የከሰሱበት መንገድ እነዚህ እስላሞችና ሶማሌዎችን እኮ እኛ አንበርክከናል ያንተ አይነት ዲፕሎማሲ አያስፈልግም ብሎ አብተ ጎርጊስ የተናገረውን እንትን ቢጠቅሼ ነው ከኢትዮጵያ ታሪክ። አሁን ደግሞ ከመቶ ዓመት በፊት ከነበረው አብተ ጎርጊስ የተሻለ እይታ ይኖረን ስለ ኢትዮጵያ አንድነት አስፍተን እንይ። ሁላችንም የጋራ ሀገር አለን። አንድ እሱን አንስቻለሁ። ዝም ብለን ኢትዮጵያ አትፈርስም ካልን ሰው አስፈቅዶ አይደለም ያፈርሰው፣ በተለያዩ መንገዶች ነው። ሌላው ለምሳሌ የሽግግሩ ትልቅ ችግር ውስጥ የገባው የጋራ ፍኖተ ካርታ ሮድ ማፕ የሚባለው የለንም። እኔ ስንት ጊዜ እንደተናገርኩ አላውቅም፣ በየስብሰባው አረባካችሁ የጋራ ሮድ ማፕ የጋራ ፍኖተ ካርታ ያስፈልጋል። መሰረታዊ በሆኑ አገሪቱ ጉዳዮች ላይ መስማማት ያስፈልገናል፣ መነጋገር ያስፈልገናል፣ መደራደር ያስፈልገናል። ለጠባብ ስልጣን ብለን አጥፍቶ የመጥፋት ፖለቲካ መጫወት የለብንም ብዬ ያልተናገርኩት ትላልቆቹ ገዢ ፓርቲ የሉም። ስብሰባ ላይም በዚህ ብሔራዊ መግባባት የሚባለው ባለፉት 3 ዓመታት ውስጥ ወደ 4 ይመስለኛል ትላልቅ ወረቀቶችን ያቀረብኩኝ እና አራቱም ላይ መሰረታዊ እንትኑ ማጠንጠኛ ይሄ ነው። ይሄ ሀገር ከነገ ከንጉሱ ዘመን ጀምሮ ላለፉት 50 ዓመታት ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስንሸጋገር ነው የኖር ነው። ስለዚህ የኢትዮጵያ ሕዝብን አናስቸግርና ይብቃ ብለን ወደ መግባባት እንሂድ፣ ወደ ነፃና ፍትሃዊ ምርጫ እንሂድ። ኢትዮጵያ የፈለገውን ይምረጥ ወደሚለው ነበር አልሆነም። ስለዚህ እኔ ምንድነው የአሜሪካኖች ጥያቄ ወሰን ያለፈ አይመስለኝም። ደግሞ በጣም የሚገርመኝ ልንገርሽ፣ በአሜሪካ ኬክ ያደጉ ናቸው ብዙ ጩኸት የሚያሰሙት። በጣም የሚገርመኝ አሜሪካ ልትወር ነው፣ አሜሪካ ሉዓላዊነታችን እንደዚያ አደረገች ብሎ ብዙ የሚናገሩ እነሱ ሲሆኑ የአሜሪካ ኬክ እየበሉ እኮ ነው እንደዚያ የሚሉት። እና እሱ ነው የሚገርመኝ። ዋና ጉዳይ ግን ችግሩ ቤታችን ነው፣ እዚህ ነው ያለው። የተጣላ ነው እኛንን
መታረቅም ያለበት እኛ ነን። ስለዚህ እሱ ለሳይ መስራት ነው። ደሞ እኮ በግልጽ ቋንቋ መናገር እኮ ሼኮች፣ ቄሶች፣ አባገዳዎች፣ ምሁራን፣ ሀገር ሽማግሌዎች ያነጋግሩናል እኮ በየትሉ። በተለይ ካለፉት 3 ዓመታት እንትን ነበር። እንዳውም መጨረሻ ላይ ሀገር ሽማግሌዎች ሲያናግሩ እንዴት ምን ይሻለናል አሉ። የሚሻለውን ሁለት ቦታ በደንብ እንትን ብሎ አልኳቸው። አንደኛው መቀሌ፣ እዛን ጊዜ ጦርነቱ አልተጀመረ። ሁለተኛው 4 ኪሎ እና ሁለቱ መነጋገርና መደራደር ከቻሉ ሌሎቻችን እዚህ መሃልን አናስቸግራቸውም። ግን የ4 ኪሎውንና የመቀሌውን ጉዳይ ፍቱ፣ እሱ ላይ ተረባረቡ አልኳቸው። ብዙ ሳይሳካላቸው ፈረሰ እንትኑ ድርድሩ። ከዛ በኋላ አሁን እየተካሄደ ያለው ጦርነት ውስጥ ገቡ። ሀገሪቷም የበለጠ ችግሮች ውስጥ ገባች። እና ዋና ጉዳይ የራሳችን የቤታችን ችግርን ዝም ብሎ ዓለምን ብናማበት መድኃኒት አይሆንም። ምክንያቱም በሽታው እዚህ ነው ያለው። በሽታው የራሳችን የስልጣንም ይሁን ሌሎች ልዩነቶቻችንን በአግባቡ በሰለጠነ መንገድ መፍታት ያለመቻላችን፣ ፖለቲካችን ደግሞ ማሰልጠን ያለመቻላችን ያመጣብን ጣጣ ነው። ይልቁን ይሄ የኢትዮጵያ መንግስት በአግባቡ የሼኩን፣ የቄሱን፣ የአባገዳውን፣ የምሁራኑን፣ የሀገር ሽማግሌዎችን አልሰማ ካለ ደግሞ የፈረንጅ ሽማግሌንም ቢሰማልን እና ብንታረቅ እኔ እሱ ነው የተሻለ መፍትሄ የሚሆነው። እርስ በርስ ብንታረቅ ማለት ነው። እርስ በርስ ብንታረቅ። አዎ፣ የተጣላ ነው እኛንን መታረቅም ያለብን፣ ችግሮቻችን መፍታት ያለብን እኛንን። የኔን ችግር ፍታልን አላለችም እኮ አሜሪካ። ችግሮቻችሁን ፍቱ። እየተባላችሁ ነው፣ እያለቃችሁ ነው፣ እየተላለቃችሁ ነው እያለች ነው። ይሄ ደግሞ እያየን ነው። ህዝብ ከህዝብ ግን አልተጣላም አይደል? ይሄ የፖለቲካ ኃይሎች ሲጣሉ ህዝብ ትግራይ ምንድን ነው እየሆነ ያለው? ተራው ዜጋ እኮ ነው። ኦሮሚያ ውስጥ በአብዛኛ እኮ ምን እየሆኑ ያለው? ወጣቶች እኮ ከቤታቸው ተወስዶ ታስሮ እንደ ደርግ ዘመን ነጻ እርምጃ ይወሰድባቸዋል። ህዝቡ አይደለም የህዝብ እንትን አይደለም። ግን ህዝብ መታረቅ ሲባል ህዝብ ከህዝብ ካልሆነ ፖለቲከኞች እርስ በርስ ሁሉም በየደረጃው ሁሉም ፖለቲከኞችን ይጨምራሉ። እንዳውም ዋና ጉዳይ እዛ ነው ያለው። ኤሊት የምንለው ልሂቃኑ የምንለው ሳስ ተጣልቶ ህዝቡን ከሚያጣሉ የፖለቲካ ጠላፋ ውስጥ ገብቶ ህዝቡን ከሚያጠላልፉ ተባልቶ ህዝቡን ከሚያባሉ ወደ እርቅ ቢመጡ ከነሱ እነሱንም ይጨምራል። አሁን ላይ ወለጋ አካባቢ፣ ቤኒሻንጉል አካባቢ፣ ብዙ ኦሮሚያ አካባቢ ማን ነው የእንትን ነው? እዛ ውስጥ እኮ ህዝቡ እየተቃጠለ ማን እንደገደለም በትክክል ባናቅ የህዝብ ክፍል እኮ ነው እየተገደለ ያለው። ሲያለቅሱ አላየሽም? ስንት መቶ ሺህ ነው ቤኒሻንጉል እኮ ወደ 400 ሺህ ነው ምናምን ነው የሚባለው። አንዳንድ ሶማሌና ኦሮሚያ እንትን እኮ ወደ 1 ሚሊዮን ሰው ነው የተፈናቀለው። ትግራይ 4.2 ነው ምን የውጭ እርዳታ ይፈልጋል የሚበላውን አቶ። ይህን ዓለም እኮ እንትን አንደኛው ክፍለ ዘመን ዓለም እያየ እኮ ነው። ኢትዮጵያ ህዝብ እኮ አንዳንዶች የሚሉት እርግጠኛ አይደለሁም፣ ይሄ ሚዲያው የሚለው እርግጠኛ አይደለሁም እንጂ ኢትዮጵያ ውስጥ እኮ ወደ 25 ሚሊዮን ህዝብ የውጭ እርዳታ የምግብ እርዳታ ይፈልጋል ለመኖር። ዛሬ ለማደር ወደ 25 ሚሊዮን የሚባል አለ። አሁን በትክክል አንዳንድ ብዙ ደጋግሞ የሚያነሱት አንዳንድ ቦታ ትግራይ አካባቢ፣ ኦሮሚያ አካባቢ፣ ምን አካባቢ እያለ ሲደመር በአጠቃላይ ወደ 25 ሚሊዮን አለ ይባላል። እና እዛ ላይ ችግሮች ብናተኩር ጥሩ ነው ማለት ነው። ነገም ተነገ ወዲያም እኮ ይሁን ነው የሚገጥመን። ፈረንጁን የፈለግነው ነገር ብናደርግ ነገሩ ካድሬዎቹ አንዳንድ ጊዜ ሚዲያ ላይ የሚጠቀሙት አልወደድኩም። እኔ የትኞቹ ካድሬዎቹ? ያው የመንግስት ካድሬዎቹ ናቸው። አሁን አሜሪካን የሚሳደቡበት እንትን በክፉ ጊዜም ቢሆን ብዙዎችን እንደዛ የሚናገሩትን ጭምር በክፉ ቀን የቀለበች ሀገር ናት። ያው ድሮ ሶሻሊስት ነበርኩኝ በዛም ደረጃ ቢሆን
የምንጠቀማቸው እንትኖች ቋንቋዎች ምናምኖች ትንሽ ቢሰለጥኑ ጥሩ ነው። ባጋታም ሚዲያሽን ከሰሙ የምንጠቀማቸው ቃላቶች ብዙ የበለጠኝ ማራራቅና አንተ ማድረግ እንጂ ልክ በጃዙሪን በቀጣመን በዛሪም እኛም ቢጎዳ እንጂ የሚጠቅም አይደለም እና እሱ ላይም ቢጠነቀቁልን ጥሩ ነው። እሺ ባለፈው አመት እንግዲህ ምርጫው በተያዘለት ጊዜ ይደረግ አይደረግ እየተባለ ወደ ኋላ ማፈግፈጎች ነበሩ። በተለያዩ ፓርቲዎችም ኃይሎችም መካከል የሰላምና የደህንነት ስጋቶች ይያሉ ምርጫ ማካሄድ ትክክል አይደለም የሚሉ ሐሳቦች ሲንጸባረቁ ነበር። በርግጥ በኮሮና ምክንያት ተራዝሟል። በዛው ቁጥርሶ የደህንነት ስጋት ይያለ ምርጫ ማካሄድ አይቻለም ለሚሉ ታካላት ህዝቡን ማን ያረጋጋ ስራዎችን ማን ያከናውን የሚል ጥያቄ ማንስተው ነበርና በዚህ አመት ደግሞ ምርጫው ሲደረግ አፈግፍገዋል። ስለዚህ ያኔ የተናገሩትን ነገር አልሸሹትም። እኔ እኮ በጣም የሚገርመኝ እናንተ በሚዲያ ሰዎች የመንግስት ካድሬዎችም እኛ ምን ልሎን ስለማለም እንደማይሰሙ አላቀም። የዛሬ አመት ንገሪሽ ለምሳሌ የዛሬ አመት ፓርቲያችን 206 ቢሮዎች ነበሩት። በአብዛኛው ኦሮሚያ 206 ቢሮዎች ነበሩት ፓርቲያችን የዛሬ አመት አንቺ ከሚቲው ምርጫ በፊት። አሁን ስንት አለን? 3 203 ቢሮዎችን በቀጣይ ወደ በዛሪ ተዘግቶ አሁን ያለ 3 ብቻ ነው። ምን አክለ የፖለቲካ እንትኑ እንደተበበ እኮ አይገባችሁ። ለምን እንዳማነሱ አላውቅም። ለምሳሌ እንትኑ ሰድ የዛሬ አመት እንትኑ ማለት ነው እኔ እና የተወሰኑ አሁን የታሰሩት አንዳንድ ሰዎች ጨምሮ አርሲ፣ ባሌ፣ ሐረር፣ ድሬዳዋ ተዛውረን ነበር። በመቶ ሺዎች እኮ አይደለም በሚሊዮኖች ህዝብ ወጥቶ ሰንጋ በሰንጋ ሆነን ሽልማት እየተሰጠ ፈረስ በፈረስ ሆነን አንዳንድ ቦታ እንዳው ለመንግስት ሰራዊት ሰንጋዎች ለምሳሌ ደደር ላይ ሰንጋ ሰጥተናል። እኛ ሲጠብቁ ነው አላችሁ ርቧቸዋል ብለን ለፖሊስ ህዝብ የሰጠንን ሰንጋ ሚሊዮኖች ነበር ወጥቶ እኛን እንትሮ የተቀበለው። ለምሳሌ አርሲ ሮቤላ የወጣ ሰው ባሌ ሮቤላ የወጣ ሰው እዚህ ኤራ ላይ የወጣ ሰው ሸሸመኔ ላይ ገደበሳሳ ላይ ሐረርማን ከተማ ደደር ጭሮ አሰበተፈሪ ባሌ ነበር እና በመቶ ሺህ እኮ አይደለም በሚሊዮኖች ደረጃ ነው። እና ገዢው ፓርቲ ደነገጠ። በዛሬው ዘመተብን ገባሽ? ስለዚህ ምንድን ነው የሆነው? እነዚህ ሰዎች ምን ሆኖ ነው ከጥሩ ነገር ለሚሸሹ ብሎ አይጠይቀንም እኮ ሰው። እናንተ ያፈገፈጋችሁ ነው። በአንድ በኩል አባሎቻችን በሺዎች ይታሰራሉ አማራሩን ጨምሮ ማለት ነው። ቢሮአችንን ቅድም እንዳልኩሽ ከ206 ቢሮ በአንድ አመት ውስጥ አሁን 3 ብቻ ነው ያለነው። 203 ተዘግቶብናል በቀጣም በዛው። ምክንያቱ ምንድነው? በግልጽ ይነገራቸዋል ሲዘጋ? ካድሬው በግልጽ የሚናገሩባቸው ቦታዎች አሉ። ለምሳሌ ጭሮ ላይ ደብድቦ የኛና ማራራባል ቢሮ እንትን ብሎ ነው እንትራ የወሰዱት። ለምሳሌ ሐረር ከተማ በቀጣ መዛዋሪም እናንተ ናችሁ እዚህ ስታስተባብሩ የነበረው ብሎ ነው አንዋር ሳኒ የሚባል የማዕከላዊ ኮሚቴ አባላችን ነው የአካባቢው ኃላፊ የነበረ። አንዳንድ ቦታዎች የፈለጉትን ምግዳት ይሰጣሉ። የፈለጉትን አንዳንድ ጊዜ እንዲያደረጋችሁ ነው ኢትዮጵያ እንትን ፍርድ ቤት እንኳን ይሄ በቂ አይደለም ብሎ እኮ የመጣውን መልሶ ያስራል። ለምሳሌ አንዋር ሳኒ የሚባለው ሐረር የምስራቅ ሐረርጌ ኃላፊያችን መጀመሪያ ሐረር ከተማ አሰሩት። ከዛ በኋላ የለም እኛ አይደለም የፈለግን እንትን ነው ፌዴራል ነው ተባለ። ኦሮሚያ ነው ተባለ ኦሮሚያ ተወሰደ። ከዛ በኋላ ደግሞ ፌዴራል ተባለ። የት ይታሰራል? ከቤቱ እንትን ሐረር ከተማ ከቤቱ ተወስዶ ድሬዳዋ የፌዴራል ከተማ መሆኗል። ምንም የለም እስካሁን። እንዲህ የተባለ እኛ ላይ የነበረው ጫና ለምሳሌ
ምርጫ ቦርድ በተደጋጋሚ የምርጫ አስፈጻሚዎች በየቦታው የሚበደሙ ምርጫ አስፈጻሚዎች ህጉም የሚለው ሱ ነው በአካባቢው የሚወዳደሩ ፓርቲዎች እውቅና ገለልተኛ መሆናቸው ማረጋጋት አለባቸው ብለው እንትን ነበር እና ምንድነው ለመጀመሪያ ሊስት ከዛ በኋላ እንትን አደባላቁና እንትን አሉ እኛ እንትናል የመጀመሪያው ሊስት 205 ነው እንደዚህ ተላከልን እዛ ሊስት ውስጥ ኤሌክትሪሻን ይላል አ በደም ሲሚን ኤሌክትሪሻን ይላል እንጨት አውራጅ ይላል ተላላኪ ይላል ስራጥ ይላል ምርጫ አስፈጻሚ እኔ እንታደርግበት ነው ብዬ ጠየቅኳት ምርጫ ቦርድ አላቀዋል አይ ምንም ቢሆን እኮ ከድሮ ይሻላል እኮኛ ቢያስ የነገርናችሁ ነው ማለት እንጨት ፈላጭ ተላላኪ ወንድሞቻችን ስራ ቢያገኙ አንተላ ዋናው ግን የኢትዮጵያ መንግስትን ሹመት ማለት ምርጫ የሚያጸድቅ መንግስት ላይ ውሳኔ መስጠት የሚችል ትልቅ ተቋምን በእንደዚህ አይነት ሰው ሰብስበሽ አሁን ዲግሪ እንግዲህ በየቦታው ሊገኝ ይችላል አሁን ከሶቅም ሊገዛ ይችላል ዲግሪ እንትና ዲግሪ አላቸው ምን አላቸው ይሉናል እንት ማለት ስለዚህ እኛ ምንድነው ከ የዛሬ አመትና በዛሬ ማካከል ምን ተደረገ ብሎ የሚጠይቅ ያለ ቀደም እንዳልኩ በቢሮች ደረጃ በታሳሪዎች ደረጃ በፖለቲካ እንቅስቃሴ ጥበት ደረጃ ምን ሆነ የሚለውን አይጠይቁ እና ግን እኮ ብዙዎች ፓርቲዎች አመራርም ታስሮባቸው ቢሮም እየተዘጋ በመርጫው ላይ እየተፎካከሩ ነው ያሉት እሱ ደግሞ በጣም ያመኛል እንደዚህ አይነት ሲጠየቅ ለምን እንደምን ታጋለሽ ኢህአዴግን የሚባለው ኢህአዴግ አንድ የሚባለው ከማንም አካባቢ የበለጠ የታገለ የተሰቀለ የተኮላሸ ምን እየተደረገ ወጣትን አንቀሳቅሰ አሁን ገዢ የገዢው ፓርቲ ብልጽግና መሪዎች ናቸው የሚባሉት ነጻ አውጥተን ከባት እዚህ ከደረሱ በኋላ የሆነው እናቃለን እኛ እኮ ከማንም ያላነሰ እኔ ምስር ቤት ነበርኩ ከአንድ አመት ከምን በላይ ያደግ ምስር ቤት ማለት ነው አንዳንድ አንቺ የምትዩን የሚሉ ሰዎች ባለስልጣን ሆነው ከአንድ አመት በላይ ምስር ቤት ነበርኩ እኔ ማለት ነው እኔ ብቻ ሳይሆን ያማራው አባላል በብዛት ከ5000 እስከ 7000 ወጣቶች ህይወት ነው የገበርንበት እና ከዛ በኋላ የጨበጣ ምርጫ ወይም ምን ምርጫ ውስጥ ተሳተፉ ካልተሳተፋችሁ እናንተ አፈገፈጋችሁ ወይም ሸሻችሁ ወይም እንትናላችሁ መልሶ ይሉናል በዛ ደረጃ እኮ መቆጠር የለብንም ማለት ህይወታችን ገብረን የወጣቶቻችን ህይወት ገብረን ዛሬ በአገር የሚመሩትንም ሰዎች ነጻውትተን እነሱ ስለተናገሩ ነፃ ወጣታቸው ስለሚሉ ነው እንደዛ የሚለው በእኛ ትግል ቡሾፍቱ ላይ ስንት ወጣት እኮ ነው በአንድ ቀን እንትን የሆነው የተረሸነው አብዛኛው ኦሮሚያ እኮ ስንት ወጣት እኮ ነው የታረደው እንዳውም ከኛ አልፎ እኮ የጎንደር ህዝብ እኮ የኦሮሞ ደም የኛም ደም ነው ብሎ እኮ የወጣበት እንትን ነበር እኮ ይሄ ሁሉ ረሳና እንደ ሽርሽርና ምናምን እዚህ ውስጥ ለምን አልተሳተፋችሁም ይሉናል። ምርጫ እኮ በደድቤ ንጉሥ ኃይለ ሥላሴ ዘመን ምርጫ ነበር። የደርግ ዘመን ምርጫ ነበር። እኔም ተመርጬ እኮ በነበረው ጫወታ ፓርላማ ውስጥ ነበርኩ 5 ዓመት። ግን በግልጽ እንትን እኔ ፓርላማ የምገባው ጠቅላዩ መለስ ዜናዊ የሚገባ ቀን ብቻ ነው የሚገባው። በአመት ምናልባት 4-5 ቀን በአመት ፓርላማ ገባ ነበር። ደሙና ነፃ አገልጋይ ነበርኩ ሌላ ከዩኒቨርሲቲ ስለሆነ ነፃ ነበር እንትን ማገለግለው ማለት ነውና እሱ ይረሳሉና እኔ በዚህ ድመ የሚመሰለሽ ስንት ዘመን ነው በኢትዮጵያ ህዝብ ላይ ምርጫ ብለን የጨረባ ተስካር ጫወታ እየተ ደግሞ ሁሉ ምርጫው ሲሳተፉ ነበር እርሶ በሁሉ ምርጫው ሲሳተፉ ነበር ነው እንትን ነው የተወሰነው ነው ተሳተፍኩት
የተሳተፍኩበት ደግሞ በ 60 70 እስከ 100 ድረስ መቀመጫዎች እንትን አደርጋለሁ ምን ላለው የሚለውን ነበር። ያ ምን እንችለውን ካገኘን እሱን ለማግኘት ነበር ለሚቀጥለው ትግል ራሳችን እንትን ለማለት። ሁለተኛው እንትን ስትራቴጂያችን የኢትዮጵያን ፖለቲካ የሀገራችን ፖለቲካ አንድ እርምጃ ወደፊት ለመውሰድ ነበር። ለምሳሌ ምርጫ 2007 ልክ እንደጨረስ ሁለት ስትራቴጂ ይዘን ተወዳድረናል፣ ምርጫ ውስጥ ገብተናል። አንደኛው ስትራቴጂያችን ያው መቀመጫ ማግኘት እሱ ዜሮ ወጣ። ግን አምባገነናዊ የፖለቲካ ስርዓትን አምባገነናዊ ገዢዎችን ለመሸከም ትከሻ የሌለው አዲስ ትውልድ ፈጥረናል ብዬ ነው ዛፍኩኝ። 2007 ምርጫ ተከትሎ ማለት ነው። እንደዛ ብዬ ነው ዛፍኩኝ። በትክክልም እንደዛ ነው የሆነው። እስከ መቼ ብሎ ገንፍሎ ወጥቶ ለመብቱ ለክብሩ ለነጻነቱ የታገለ ወጣት ነው። ስለዚህ ለትግላችን አመቺ ሲሆን ገብተናል። አሁን ይሄኛው አይመችም። ይሄኛው አይመችም ለትግል። ይሄኛው ምርጫ ምርጫው ሲመሳተፋችን አየር እኮ አጠቃላይ እንትናችሁ እንገመገምን። ዝም ብለን እኮ አልወሰንም። ሁለት ዙር በኮሮናው ምክንያት ሁለት ዙር ከሁሉም ኦሮሚያ ዞኖች እዚህ ቢሮ እንዳውም እዚህ እንትን የሚሰ አሁን የምንሰጥበት ሰብስበን ሁለት ዙር ምን ይሻላል፣ ምን አለ፣ ምን የለም፣ በአካባቢያችሁ ምን አለ፣ እንቅስቃሴያችሁ ምንድን ነው፣ ህዝቡ ምን ይላል፣ ተስፋው ምንድን ነው ብለን ጠየቀናል። እና የሁለቱም ቀን ግምገማችን ቺ የዘንድሮ አስጫወታ ተበላሽታለች፣ ከመጀመሩ ምርጫ ሳይሆን ቅርጫም የመሆን እድሉ አሁን በተገፋበት መንገድ አዋጣም አሉ። ይህንን ደግሞ ለራሳችን ብቻ ሳይሆን በጽሁፍ ማሳውቀናል፣ ለምርጫ ቦርድም ለሚመለከታቸውም ከታላላቅ የሚባሉ የመንግስት ባለስልጣናትም ተነጋግረንበታል። ይህ ምርጫ ውስጥ ለመግባት አንድ ሁለት ሶስት መሰረታዊ ችግሮች አሉ። ቅድም የጠቀስኩሽልሽ ነገሮች ስለ ፖለቲካ ምህዳር መጥበብ፣ ስለ እንቅስቃሴያችን መጥበብ፣ ምርጫ ቦርድ ስላሰማራቸው፣ ስለታሰሩብን አባሎች በሙሉ፣ ስለተዘጉብን ቢሮዎቻችን በሙሉ አንድ ሁሉ። ለነገሩ እኮ ሽማግሌዎች ምናምኖችም እኮ ይመጡ ነበር ተወዳደሩ ምርጫ እያሉ ባትወጡብን ድምጻችን ታሰማላችሁ ብሎ ሽማግሌዎች ስንት ዙር የመጡ ነበሩ። ግን ችግራችን ስንት ጊዜ ነው ህዝባችን እንትን የምንለው ማለት ነው? ምርጫ ብለን የፖለቲካ ቲያትር የኢትዮጵያ ህዝቦች ላይ መስራቱ መቼ ነው የምናቆመው? አሁን የተሰማኝ ለእኔ እሱ ምርጫ ብለን በኢትዮጵያ ህዝቦች ላይ እስከ መቼ የፖለቲካ ቲያትር እንሰራለን? ወይ ምርጫ መሆን አለበት ወይ ደግሞ የኢትዮጵያ ህዝብ ለመብቱ ለክብሩ በራሱ መንገድ ይታገል። አለበለዚያ ግን በዚህ ምርጫ በኋላ ደግሞ እኮ የሚከተለው እናጋለን እኮ። እንዴት ቀድሞ መገመት ይቻላል? ምን ይመጣል ብሎ በድህረ ምርጫ እንዲህ አይነት ነገር ይከተላል ብሎ መገመት ይቻላል? አምሉ ማሉ ባይቻ። ለምሳሌ አሁን 70 በመቶ ባለ መረጃ ማለት ይልቁንስ መሰለኝ ድሮ ኢህአዴግ ምስጢሩን ለማግኘት ቢያንስ አመት ሁለት አመት ይፈጅብሻል። አሁን ከዛው ነው ከስብሰባው አዳራሽ ነው አንዳንድ ኢንፎርሜሽኖች የሚደርሱሽ የሚደረገው ከራሳቸው ሰው ከራሳቸው ተማማቱ። ይሄ ምርጫ ለእንጀራችሁ ለምናምን ተማማቱ ብሎ የሚሰጠውን እንትን የሚሰጠውን መመሪያ የሚሰጠውን ምን ከዛው ነው የሚሰማው። ስለዚህ ማን ነው ብልጽግና የተዘጋጀው ወደ 30 በመቶ አንቺ ቅድም ይወዳደራሉ ለምትያቸው ለማደል እንደ ቁመታቸው እንደ ጠባያቸው 30 በመቶ ሌላው ለራሱ ሁለት በተለይ ለኛ የደረሰ ሁለት ሶስተኛው ለማሸነፍ ነው እንጂ በእኛ እኮ ምንም እኮ ምክንያት በብዙ ነገሮች እኮ ለነሱ እንቀርብ ነበርኛ። በእኛ ላይ መንግስት ወንጀላችን አውቀሻል ወጥ እኮ ነው እንጂ የተሻለ ከሌሎች እኮ እንትን አለ። አንደኛው እኛ በህዝቡም ጥያቄ ነው
በህዝባችን ጥያቄ ሁለቱ ኦሮሚያ ውስጥ ሁለቱ ናቸው አትምጡብን ድምጻችሁን አትክፈሉ የሚል የህዝብ ጥያቄ አለ። እሺ እሺ ብለን ከኦነግ ጋር ተፈራረም ከመንግስት ጋርም እኮ ጋዲሳ ብለን እኮ ገዢው ፓርቲንም የሚጨምር ስምነቶች ነበሩ ሞክረናል አልወለም እንጂ። ስለዚህ ከወለፍ ጋር ማንትናችን መፈራረማችን ገዢው ፓርቲ በጣም ነው ያስደነገጠው። ምናልባትም እውነታቸው ነው። እኔ ኦነግናኛ ካልተወዳደረ ኦሮሚያ ላይ የጋራ ተወዳዳሪ ካቀረም ገዢው ፓርቲ ከምድርም ከሰማይም ያምጣ አሁን ባለበት ፖለቲካ ቁመናው ኦሮሚያ ላይ የሚያሸንፍበት ምንም እንትን የለም። ምንም መንገድ የለም። እሱን እነሱም ያውቃሉን ያምናቃል ህዝቡም ያውቃል። በኦሮሚያ ላይ ኦነግናኛ የጋራ ተወዳዳሪዎችን ካቀረም ብልጽግና ወይም የኦሮሚያ ብልጽግና ኦሮሚያ ምድር ላይ ለማሸነፍ የሚችልበት ሁኔታ እና እንትን የለም። ያ ያደናገጣቸው ይመስላል። ሁለተኛው ደግሞ እንዳልኩሽ ነው። አርሲ፣ ባሌ፣ ሐረር ምን የሄንባቸው ጊዜ አሁን ባሌ ሮቤ የገባ ነው ወደ ምሽቱ 12 ተኩል ላይ ነው። 7 ኪሎ ሜትር በእግራቸው ነው። በአጋጣሚ ያጥራብንበት ሆቴል ወደ ጎባ መንገድ ላይ ነው። ሮቤን አልፈሽ ባዛኛው ዳር ነው። ከተማው በሙሉ ሲናልፍ ቢያንስ ወደ 4-5 ኪሎ ሜትር ወጥቶ ነው ተቀበሉን። ከተማውን አቋርጠን እዛ ስንደርስ ቢያንስ 7 ኪሎ ሜትር በእግራቸው ነው እየዘፈኑ እንትን እያደረጉ እዛ ደረሱ። ግን ህዝብ ሳይሆን የህዝብ ጎርፍ ነው የተፈጠረው። ጎርፍ የህዝብ ጎርፍ ነው። ግን ይሄን ሁሉ ያበላሻችሁት ራሳችሁ ናችሁ አይደል? የፖለቲካ ምህዳሩ እንዲጠብም ቢሮዎቻችሁ እንዲዘጉም መንግስትን በልዩ አይን እንዲያያችሁ ያደረገው አባላቶቻችሁ በተለያዩ የወንጀል ድርጊት ተሳትፈዋል በሚል በመንግስት በኩል የሚነሳባችሁ ክስ ነው። የምን ወንጀል? እንግዲህ እሱን ታቁታላችሁ እናንተ። አሁንም በፍርድ ቤት የተያዘ ታቁታላችሁ አይደለም? ምን እንደሆነ ብዙ ጊዜ ይሄንን ብዙ ጊዜ ጽፌበታል። ከፍርድ ቤት የሚሰማው ነው እኛ ቡዳው ማን ነው? ቡዳው ማን ነው? እኛ ነን ወይም እኛን የሚገዙ ሰዎች ናቸው? ፍርድ ቤት እኮ አንዱ ለሰው እኮ አይደለም፣ ብዙ ሰዎች በነፃ ሲለቅ ፍርድ ቤት ፖሊስ ምንድነው ወይ የፍርድ ቤት ወይ የእስር ቤት በራብ ላይ ጠብቆ እቃቸው ወስዶ ሊወጡ ሲሉ ከዚህ ወይ ሞጆ ይወስዳል ወይ አዋሽ አርባ ይወስዳል ወይ ሁለት ሶስት ጊዜ እኮ ፍርድ ቤት ነፃ ብሎ የለቀቃቸው ሰዎች ነፃ ብሎ የለቀቃቸው ሰዎች አልተለቀቁ። ከዛ ፍርድ ቤት ሲወጡ ፖሊስ ጋማውን እና ይሄዳል። ማን ነው የህግ በላይነትን እዚህ ሀገር ላይ የሚመራው? ማን ነው? ከዛ በኋላ 8 ወር አጫሉ ከሞቴ በኋላ እኮ 9 ወር 8 ወር እስር ቤት እኮ የፍርድ ቤት እንትን ሳያዩ የቆዩ ሰዎች አሉ። የኢትዮጵያን እኮ እንትን የኢትዮጵያን ምንድነው ሰብአዊ መብት ኮሚሽን እኮ ሪፖርት አንበሽ ከሆነ ባልሽን አምጪ ተብላ የአምስት ወር ህፃን ይዛ የታሰረች ሴት አለች እኮ። የአምስት ወር ህፃን ባልሽን አምጪ ተብሎ ወንጀል በአንደኛ ክፍለ ዘመን የአንዱ ወንጀል የባል የሚሆን የአባት የሚሆን የእህት ወደ ላይ ሄደ። እሱም ከሸፈተ ፈልጎ ማግኘት ያለበት መንግስት ነው። ለራሷ ካልሰራች በስተቀር የአምስት ወር ህፃን በአንደኛው ክፍለ ዘመን ማሰር እኮ ትንሽ እንትን ይላል። ወንድሞቻችንም እኮ እዛ ያሉት ትንሽ እያሰቡ ካልሰሩ ለየነገያችንም የተነጎዳም እንትንም የዚህ ሀገርም ብዙ ነገሮችን ሊያበላሽ ይችላል። ብዙ ነገሮች ግን እናንተስ ያንን ህዝብ አምኗችሁ የተከተላችሁን ህዝብ እምነት አልሸረሸርንም ብላችሁ ታስባላችሁ? እኛ እሱ እንደ ኦፌኮ ምን ያው እሱማ ህዝቡ ይፍረድ እኮ እዛ ለዛ እንትንኝ ህዝብ እኮ ለምን ምርጫ ውስጥ አልገባችሁ ለምን እንዲህ አላደረጋችሁ ብሎ እኮ ሰልፍ አልወጣብንም እንትን አላለ። ናይ የህዝብ ልብ በየትኛው ሚዛን የተሻለ የህዝብ ልብ እናቃለን የሚል ግምት አለኝ።
በየትኛውም ሚዛን የህዝብ ልብን የምናውቀው ግን በጠመንጃ አይደለም። ግን አሁንም የሚቀበላችሁ ህዝብ አለ እርሶ ቀድም ሲጠቅሷቸው በነበሩት አካባቢ? ማኛ ለምሳሌ ቅድም የወሎ የማን ነው? የአርሲ ባለ የሀረር ነግሬሻለሁ አይደል? ድሬዳዋ ምናምን። እኔ ከእስር ቤት ሲወጣ እየጠበቅኩ እንዳውም ጡረታ ለመውጣት ነበር አሳቢ ከትግሉ በቃ ከዚህ በላይ ይበቃኛል። የራሴን መኪና ብቻ ነው የጠበቅኩኝ። ግን ቤቴ ሲደርስ በምን ማን እንደጠራው እንዴት እንደጠራ አላውቅም። ከመቶ ሺህ ሰው ያላነሰ በሬ አርዶ በጋርዶ ምን ብሎ ነው እንትን እሱ ያኔ ነው። አረ አሁን ቆይ ቆይ ልጨርስልሽ። ያው እንተዋወቃለን። ከዛ በኋላ ደግሞ የትውልድ ቦታ ሲሄድ ከዚህ ከቡራዩ ጀምሮ እኔ እስከተወለድኩበት ቦታ ነው የዛን በአንድ ቀን ሄድኩኝ። ቢያንስ ቢያንስ ከሁለት ሚሊዮን በላይ ህዝብ ነው የተቀበለኝ። ከሁለት ሚሊዮን በላይ እኔ እኮ ህዝቡ የፈለገውን ይጥላል አይቀበለን። መንግስት ፈረሱ መየው ሜዳው መየው ይበልና በነፃና ገለልተኛ እንትን ሜዳ ውስጥ ይግባ ጫወታ ውስጥ ይግባ። ከዛ በኋላ ህዝቡ እኮ ብልጽግና ፓርቲን ቢመርጥ እንደለመደው ደግሞ እንትን ቢሆን እንደለመደው እውነትን ብልጽግና ቢያመጣልን እኔ ደስታውን አልችልም። ምን እንደሆኑና ማምጣት እንደማይችሉ ነው እንጂ እንትን እኮ ያንን ማምጣት ከቻሉ እኮ ምንድን ነው ለአንድ እንጀራ ተብሎ ያናክል እንትን። አሁን እኮ አንዳንዶቻችን እኮ ከመንግስት ሚኒስቴሮች የተሻለ የህዝብ እንትን አለን። እንደውም እኔ ብዙ ቦታ ምግብ ቤት በልቼ እንትን ሁሉ ሰው ነው የሚከፍልልኝ። ብዙ ቦታ አንድ ቀን አይደለም ብዙ ጊዜ የማያቀኝም ሰው ከፍሎ ሲሄድ እንትን አሉ እና ያን ችግር የለን። እርግጠኛ ነን፣ አያሹሪው እርግጠኛ ነን። የህዝብ ችግር የለን፣ የህዝብ ድጋፍ ችግር የለንም። ህዝብ ድጋፍ ደግሞ ካነሰንም ገዢው ፓርቲ እኮ ደስታውን መቻል የለበትም። ያንን ፕሩቭ ማድረግ እኮ ጥሩ ነበር። ግን በዚህ ጠመንጃውን ባንድ እኔ እኮ ከኢትዮጵያ መንግስት ባለስልጣናት ከነበሩት ጋር አጥብቄ የተከራከርኩት ከበረከት ሲሞን ጋር ነው። በጣም አጥብቄ የተከራከሩ ብዙ ጊዜ አንድ ቀን እኛ እኮ 5-6 ሚሊዮን አባሎች እኮ አሉ እናንተ ምናምን አለ በረከት። 5 ሚሊዮን ምናምን ተውና በሁለት ምርኩዞች አሉ። አንዱ ምርጫ ቦርድ ነው፣ አንዱ ጠመንጃ ነው። ሁለቱን አስቀምጥና አሸንፈን እኔ አንተ 20-30 ዓመት ማስተዳደር አለብን ትላለ። በግሌ 100 ዓመት ይፈርምላሉ አልኩት በረከት ሲሞን። በግሌ 100 ዓመት ኢህአዴግ እንዲገዛ ይፈርምላሉ አልኩኝ። ይሄ የውሸት በንትን የህዝብ ድጋፍ አለ ምን አለን ይሄ ሲባል ደግሞ እዚህ ጠመንጃ፣ እዛ ምርጫ ቦርድ፣ እዛ ምናምን። በእነዚህ ምርኩዞች እኮ የሚደረግ ምርጫ የትም አያደርስ። አይተናል እኮ ምርጫ 2007 እኮ ትዝለኛል። አንድ ከአሜሪካ የሚመጡ ቄስ ነበሩ ለዚሁ ድርድር እና ብዙ እንትን ነበር ሲናወራ፣ አንድ ቀን ሁለት አጀንዳ ላይ ተስማማን። አንደኛው አጀንዳው ኢህአዴግ የኢትዮጵያን ሁኔታ 50% ያውቃል፣ ፖለቲካ ፓርቲዎች አያውቁም። ስለዚህ ስለ ሀገራችን ማወቅ አለብን እና ስብሰባዎች፣ ምን ጥናታዊ ጽሁፎች ምናምኖች ቀርቦ ስለ ሀገራችን እናጥና አሉ ከአደብ በኩል የመጡት። በነገራችን ላይ አንዱ ሞቷል መሰለኝ፣ ሚዲያ ኃላፊ የነበረ ማነው ዘራይ አስገደ አቶ ዘራይ አስገደ እንደገና አቶ ስባት ነገ። እሺ ጥሩ ጥናቱን ትችላለህ አልኩት አቶ ስባት። ከዛ በኋላ እስካሁን የሚያስቀኝ እናንተ ደግሞ ከአውራ ፓርቲ ጋር እንዴት ፖለቲካ እንደሚሰራ ምን ምን ማድረግ እንዳለባችሁ እናንተም ደግሞ ፖሊሲ ማውጣት አለባችሁ አለኝ። አቦይ ስባት የፒያሳ ልጆች የሚሉትን ታውቃለህ አልኩት። ምን ይላሉ አለ። ኢህአዴግ እኮ አውራ ፓርቲ ሳይሆን አውሬ ፓርቲ ነው ብሎት አልኩት።
እሱም ሲቆ ያው ተሳስቀ ዝምባል ጫዋታው ይሄ ነው ማለት ነውና ያ ቄስ እንትም ብሎ ብዙ ጊዜ በተረጋጋሚ ምክትል ጠቅላይ ሚኒስትሩ እንደዛን ጊዜ ያናግራል እንትን ይላል ኢህአዴግ ድርጅቶች ጠቅላላ ጉባኤ ጠርቶ ኢህአዴግ ራሱ ጠቅላላ ጉባኤ ጠርቶ ከዛ በኋላ ደግሞ መንግስት መስርተን ከዛ በኋላ ወደ ምናምን ወደ ሄውይት የዛን ጊዜ በራይ መግባባት የሚባለው ነበር ወደዛ እንመጣለን ይሄ ሲል ያ ጊዜ ያለቀና ቄሶ ወደ አሜሪካ ተመልሶ ሄዱ ከዛ እዚህ ያመጹት ፈነዳ እዚህ የኦሮሞ ወጣቶች ያመጹ ተመልሶ መጡ ቄሱ እና አሁን እሺ አረባካቸው ምናምን አሁን ደግሞ ተቆጣጥረናል መቆጣጠር አልቻሉም ያው ጫወታው እስከ መጨረሻ ሄዶ ዛሬ ተፈጠረው 33 የዛሬ 3 አመት ተፈጠረ አሁንም ቢሆን እኔ ምንድነው ማሰረታዊ ጉዳይ ሁለት ነገር በደንብ እንድታቅልኝ የምፈልገው አንደኛው ማንንም ግለሰብ ማንንም ፓርቲ ማንንም መንግስት መጥፎ መሆን አይፈልግም ማንንም ግለሰብ ማንንም ፓርቲ ማንንም መንግስት መጥፎ መሆን የሚፈልግ የለም ዋና ጉዳይ ምንድነው ጥሩ ስራ ሰርቶ ጥሩ እምነት የመጣሉ ጉዳይና የመታመኑ ጥያቄ ነው እንጂ ማንንም እኮ ቢሆን ጥሩ መሆን ይፈልጋል ጥሩ ስራ መስራት ይፈልጋል እኔ ሁሉ ሰው ሆም ብሎ ወስኖ መጥፎ ስራ ሊሰራ አይደለም ዋና ጉዳይ እሱ ጥሩ ስራ መስራት የሚችል ፓርቲና መንግስት ኢትዮጵያ ውስጥ አለ ወይ እኔ የለም ነው የሚለው በምን መንገድ ይመጣል በኢትዮጵያ ህዝብ ይሁንታ ስልጣን ላይ በሐቅ በኢትዮጵያ ህዝቦች የተመረጠ ይሁንታ ያገኘ ማንም ሊሆን ይችላል ከዛ አንድ ይሄ መታወቅ አለበት ሁለተኛው ደግሞ ዝም ብሎ ዳርዳር ራስ ጫወታ አይ እነዛ ናቸው እንዲ ናቸው እነዚህ ናቸው ቡዳዎቹ መባባሉ የት ማደርሰን እሺ ኢትዮጵያ ፖለቲካ ውስጥ ማን ነው ተፈንት ለዚህ ሁሉ ሁዝግብ እልቂት እንግልት ስቃይ ማን ነው ኃላፊነቱ ስለዚህ ይሄ ለይተን እንትን ካላደረግን በስተቀር እንትን ብቻ እነዛ እኮ በዚህ ምክንያት ነው ዝም ብሎ ቅዝል በመለጠፍ አንወጣም እና ምን መሰለሽ እኛ ይህ መንግስት በጣም መጥፎ ነው ጭራቅ ነው ስላልን አይሆንም አንዳንዶቹ ደግሞ ይህ መንግስት እኮ ከመንግስተ ሰማያት የተላከልን ምንድን ነው የሚሉ ሰዎች ነበሩ አይደለም እነሱም ያን ስላሉ አይሆንም ዋና ጉዳይ 110 120 አከባቢ ነው ምን ይመስለኛል ኢትዮጵያ ሚሊዮን ኢትዮጵያ ህዝብ ምንድነው የሚለው የሚለው ነው እኛ ስላልን መጥፎ አይሆንም ወይም ሌሎች ስላሉ ጥሩ አይሆንም እውነታው ማለት ላይ ምንድነው ያለው እሱ ላይ ዋና ጉድ እሱ ጫወታው ስካልገባበት ተገር አይ በጠመንጃ ወይም ይሄ ምርጫ እኮ ስንት ጊዜ ነው ተላለፈው ህዝብ ቃል ምዝገባ የህዝብ ምዝገባ መጨረሻ ላይ በጠመንጃውም ታከለበት ሱካሪና ዘይትም መጣ ምን አለ ገበያ ቀን መንገድ ላይ ቁጭ ብሎ መመዝገብ መጣ ከቤት ወደ ቤት ላይ የዞሩ መመዝገብ መጣ ጥሩ ያደግ ጫዋታዎችን ያለፉ ነገሮች ውስጥ ገቡ አልመዘገብም ስላለ ማለት ነው ከዛ በኋላ ደግሞ ቁጥር ምንድን ነው አዲስ አበባ በአንድ ሳምንት ውስጥ ስንት ተመዘገበ ሲባል 200,000 ሳምንት በኋላ ደግሞ ሲባል አይ 1,000,000 200,000 በአንድ ሳምንት የምርጫ ቦርድ ገለልተኝነት ላይ ጥያቄ ያለው ትርሶ አይ እኔ ምነታት ይቻለሁ በምርጫ ቦርድ እንደውም ልንገርሽ አንድ እንትን ጠቅላይ ሚኒስትሩ ስብሰባ ጠሩ ሱዳን ሆኖ ነው ስብሰባ የተጠራው እኔ ለምን እንደተጠራ አላውቅም ጠቅላይ ሚኒስትሩ ግን ሱዳን እንደነበሩ አውቃለሁ ከዛ ከሰዓት በኋላ ነው ሲሄድ ጠቅላይ ሚኒስትሩ ቁጭ ብሏል ዛሬ የጠራኋችሁ እንትን ነው አሉ አንድ 20 ፓርቲዎች ይመስሉኛል ምርጫ ቦርድ እንትን ብሎ ምንድን ነው ምርጫ ቦርድ ኮሚሽነሮችን ጥቆማ የሰበሰቡ ሰዎች 8 ሰዎችን ለይቶ አምጥቶልናል እነሱ ላይ አስተያየት ሲጡ ምናምን አለ
በአጋጣሚ ደግሞ አንድ የመልማይ ኮሚቴ ሊቀመንበሩን አውቃለሁ። አብረን ስንማር ነበር አውቃለሁ። እሺ አልኩኝ። እሺ አልንና ከዛ በኋላ አስተያየት ሰጡ። ሁሉም የራሱን አስተያየት ሰጥተዋል። የራሴም ስለምመለከተኝ ልንገርሽ፣ ዋድ ጠቅላይ ሚኒስትር እባክን፣ እነዚህ ሰዎች አብዛኛዎቹን አላውቅም፣ እኔም አላውቅም፣ ብዙዎቹም የሚያውቁ አይመስለኛል። 24 ሰዓት ስጠን። እነማን ነው ከነዚህ ስም ጋር እነዚህ የት እንደነበሩ ምን ሲሰሩ እንደነበሩ ምን እንደሆኑ እባክን 24 ሰዓት ስጠን ምናምን አልኩ። አልሰጥም አለ። ነው አይ ከእንግዳውስ እንደዛ ከሆነ ማስጊብልኝ ሪዘርቬሽን ነገ ይሄ ምርጫ ቦርድ ገለልተኛ ነው አይደለም ብሎ ቢጠየቅ በማንትሩስ ተሳትፋቸዋል ወይ ተብሎ ቢጠየቅ አፌ እንዳይዘጋ ማስጊብልኝ ሪዘርቬሽንን አልኩት። እሺ መዘገብላልና ለሆኑስ ለማንን ምታቃቸው እነማን ናቸው ምናምን አለ። ማቃቸው በተለያየ ደረጃ ሶስት ሰዎች ነገርኩት። አይ እኛ ምን ፈልገው አራት ሰው ነው ብርቱካን በሆነ መንገድ መጣ። እኛም ይሉኝታ ይዞን ታጋይ ነበረች ብለን ይሉታ ይዞን ዝም ብለናል። አራቱ ላይ ግን ሶስት ካወቅ የሚፈልገው አራት ነው ብዙ ታውቃለህ ምናምን አለና ወንድሞች እንትን እንደና ዛፍን ተከላለን። በእንደዚህ መንገድ ነው ተሰየሙት አባሽ ግን የዛኑ ቀን ሪዘርቬሽን ጻፍልኝ ማስገብልኝ ብዬ መጠየቀት ዝለኛ እና አምፕሩቭድ ራይት ተክል ነበርኩ ማለት ነው።